የጸረ ሙስና ማጠቃለያ መርሃ ግብርን አስመልክቶ ከባለድርሻ ድርሻ አካላት ጋር በተደረገው ምክክር ላይ የፍትህ ሚኒስቴር እንዳስታወቀው ባለፉት አራት አመታት ከ346 ሚሊየን ብር በላይ በሙስና ወንጀል የተገኘ ሀብት ማስመለስ መቻሉን ገልጸዋል በመድረኩም ሙስናን ከመዋጋት አንጻር ባለፉት አራት አመታት የተሰሩ ስራዎች ና ያጋጠሙ ተግዳሮቶች ላይ ገለጻ ተደርገዋል የፍትህ ሚኒስቴር ዴታ አለማን ታግደው በመርሃ ግብሩ መክፈቻ ላይ ባደረጉት ንግግር ሙስናን መታገል ለመንግስት ብቻ የሚተው ተግባር ሳይሆን የሁሉም ዜጋ ሀላፊነት ነው ብለዋል ሙስናን ለመታገል ታዲያ ከእያንዳንዱ ዜጋ ተግባራዊ እንቅስቃሴ የሚያሻ መሆኑን ጠቅሰው ከዚህ አኳያ የፍትህ ሚኒስቴር በርካታ ስራዎችን እየሰራ እንደሚገኝ አንስተዋል ከእያንዳንዳችን ሙስናን ለመታገል ተግባራዊ እርምጃ ነው ከምንም በላይ የሚያስፈልገው በዚህ ረገድ ተቋማችን ይህን ኃላፊነት ለመወጣት ከስነ ምግባር አንጻር የሚታዩ ችግሮችን ለመቅረፍ በጣም ሰፊ ስራዎች ሰርቷል የአቃቢያን ህግን ስነ ለማዳበር ውጭ በዚህ ረገድ የታዩ ችግሮችን ደግሞ በየጊዜው እየቀረፉ ለመሄድ ብዙ የተሰሩ ስራዎች አሉ በመድረኩም የውይይት መነሻ ጽሁፍ ያቀረቡት በፍት ሚኒስቴር የሙስና ወንጀል ጉዳዮች ምክትል ዳይሬክተር ዘላለም ፍቃዱ ሚኒስትሩ የሙስና ወንጀል ህጎችን በማስከበር የህዝብን ጥቅም የማስጠበቅ ተልኮ ያለው ተቋም ነው ብለዋል ይህንን ተልኮውን ከመወጣት አንጻር ባለፉት አራት አመታት በርካታ የህግ ማስከበር ስራዎች ሲሰራ መቆየቱን አንስተው አቃቢ ህግ ድጋፍ የሚሰጥባቸው የምርመራ መዛግብት ቁጥር እየጨመረ መምጣቱን ገልጸዋል ይህንን ተከትሎ በተሰራ የህግ ማስከበር ስራ ባለፉት አራት አመታት ከ346 ሚሊየን ብር በላይ በሙስና ወንጀል የ የተገኘ ሀብት ማስመለስ መቻሉን ገልጸዋል በተጨማሪም ሁለት ሚሊዮን ብር የሚገመቱ ከባድ ተሽከርካሪዎች ወደ መንግስት ገቢ መደረጉንም አንስተዋል በቀጣይም በሙስና ወንጀል የተገኘ ሀብትን የማስመለስ ስራ ተጠናክሮ እንደሚቀጥል ነው የገለጹት ነው አጠቃላይ የተሰራውን የሀብት ማስመለስ ስራ ስናየው ሶስት መቶ አርባ ስድስት ሚሊዮን ብር አካባቢ አስራ አንድ ተሽከርካሪዎች ሁለት ቤቶች ሁለት ሺ አምስት መቶ ስልሳ ዘጠኝ ካሬ ሜትር ቦታ ና ወደ ሁለት ቢሊዮን ብር የሚገመቱ ከባድ ተሽከርካሪዎች ወደ መንግስት ገቢ እንዲ ሆኑ ተደርጓል ማለት ነው በፍትህ ሚኒስቴር አማካሪና የስነ ምግባርና ጸረ ሙስና ዳይሬክተር ተወካይ ግርማ ወርቁ ሚኒስትሩ ያከናወናቸው የሪፎርም ስራዎች ሙስናን ለመታገል ምቹ ሁኔታን መፍጠራቸውን ተናግረዋል የሪፎርም ስራዎቹ የተጀመረውን የጸረ ሙስና ትግል ውጤታማ እንዲሆን እንደሚያግዝም ነው የተናገሩት ፍትህ ሚኒስቴር እያደረገ ያለው ጥረት በተለይ ሪፎርሞች አካባቢ የተሰሩ ስራዎች ይህን ስራ ለመታገል አመቺ ሁኔታን ፈጥረዋል ይህን ኤክስፕሎይት የሚያደርግ ተነሳሽነትና ፍላጎት ማምጣት ሙስናን በንግግሮች ብቻ ሳይሆን በተግባር ወደ መሬት ወርደን እንታገለው ይሄ የሁላችንም ችግር ነው የሚለው መልእክት ነው ለማስተላለፍ ቅድም እንዳያችሁት የተሞክረው እና ይህም በቀጣይነት ስንሰራ ወደ ውጤት እንሸጋገራለን ብዬ አስባለሁ